ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመጋቢት 18 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል። በምስራቅና ምዕራብ አርሲ ዞኖች በኦርቶዶክስ አገልጋዮችና ምዕመናን ላይ ያተኮረው ግድያ ቀጥሏል። በዝርዝር ይዘነዋል። በምስራቅ ወለጋ ያሉ የአማራ ተወላጆች ከባድ ሰቆቃ ውስጥ እንደገቡ ገልጸዋል። የሰቆቃቸውና የመከራቸው ምንጭ ደግሞ በሽመልስ አብዲሳ የሚመራው የክልሉ አገዛዝ መሆኑን ነዋሪዎች ተናግሯል። በስፋት ዳሰነዋል። ዘመቻው ባንተ በጎንደር ታላላቅ ድሎችን እንዳመጣም ታውቋል። አብዛኛው የጎንደር አካባቢም ከብልጽግና እጅ ወጥቷል። ፋኖ ተቆጣጥሮቷል። የፋኖ አዛዡ ሻለቃ ሀብቴ ወልዴ ስለ ዘመቻው ባንተ ድሎች ማብራሪያ ሰጥቷል። ዓለም አቀፍ ጫና ሸብረቅ አያደርገውም ስላሉ ጠቅላይ ሚኒስትር የምንላችሁ ነገር አለ። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በምስራቅና ምዕራብ አርሲ ዞኖች በኦርቶዶክስ አገልጋዮችና ምዕመናን ላይ ያተኮረ ግድያ ቀጥሏል። በኦሮሚያ ክልል ምዕራብ አርሲና ምስራቅ አርሲ ዞኖች ታጣቂዎች በኦርቶዶክስ ቤተክርስቲያን ቀሳውስትና ምዕመናን ላይ በፈጸሟቸው ጥቃቶች በርካታ ሰዎች መገደላቸውን ነዋሪዎችና የቤተክርስቲያኗ ምንጭ ገልጸዋል። በምዕራብ አርሲ ሀገረ ስብከት በዶዶላ የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተክርስቲያን ሁለት አገልጋዮች ከነሙሉ ቤተሰቦቻቸው ሰኞ መጋቢት 16 ቀን 2016 ዓ.ም ባልታወቁ ታጣቂዎች መገደላቸውን የቤተክርስቲያኗ ምንጮች መግለጻቸው ይታወሳል። ከዚህ በተጨማሪም ባለፈው እሁድ መጋቢት 15 ቀን 2016 ዓ ም አንድ የ80 ዓመት ሴት አዛውንትና ሌላ ወጣት የምስራቅ አርሲ ውስጥ በአሰቃቂ ሁኔታ መገደላቸውን በደህንነት ስጋት ምክንያት ማንነታቸው እንዲገለጽ ያልፈለጉ አባት ለቢቢሲ ተናግረዋል። እኚህ ሃይማኖት አባት እንደሚሉት ታጣቂዎች ወጣቷን እናት ከገደሉ በኋላ ባለቤቷንና ልጇን አግተው ወስደዋል። ከሁለቱ እናቶች ግድያ አንድ ቀን ቀደም ብሎ በምስራቅ አርሲ ዞን ሸርካ ወረዳ በሚገኘው ሚሊንጮ አማኑኤል ቤተክርስቲያን ላይ ዘረፋ ተፈጽሟል ብለዋል። ይህ የቤተክርስቲያን አገልጋይ በአካባቢው ክርስቲያኖች የሆኑ ዜጎች የደህንነት ስጋት ስላለባቸው አካባቢውን ጥለው በመውጣታቸው አሁን ቤተክርስቲያኑ በምን ደረጃ እንዳለ እንኳን አይታወቅም በማለት በቦታው ስላለው ሁኔታ ገልጸዋል። በምስራቅ አርሲ ዞን የቤተክርስቲያኑ አገልጋይ የሆኑት ቄስ እንደተናገሩት ቤተክርስቲያንንና ምዕመናንን ኢላማ ባደረጉ ጥቃቶች ከመስከረም 2016 ዓ ም ወዲህ በአካባቢው ከ80 ያላነሱ ሰዎች ተገድለዋል። ከሁለት ሳምንታት በፊት መጋቢት 8 ቀን 2016 ዓ ም ደግሞ አንድ ቄስ ከነ ባለቤታቸው በዚሁ ዞን ሽፎ በሚባል አካባቢ መገደላቸውን የቤተክርስቲያኗ ምንጭ ገልጸዋል። እነዚህ ጥቃቶች ቤተክርስቲያንና ክርስቲያኖች ላይ ያነጣጠሩ ናቸው። ድርጊቱን ስንመለከት ትኩረታቸው ቤተክርስቲያንን፣ አገልጋዮችና ምዕመናን ላይ ነው በማለት ታጣቂዎቹ ኢላማ እያደረጓቸው ነው ያሏቸውን ወገኖች ገልጸዋል። በአካባቢው በተደጋጋሚ እየደረሰ ያለውን ጥቃት በተመለከተ ፈጻሚው ማን እንደሆነ በግልጽ እንደማያውቁ የሚናገሩት ቀሳውስትና ምዕመናን የድረሱልን ጥሪ በማሰማት ላይ ናቸው። ችግሩ ስር የሰደደ ስለሆነ የጸጥታ አካላት ቢሯሯጡም ምንም ማድረግ አልቻሉም። ጥቃት አድራሾቹን መንግስት ሸኔ ናቸው ይላል፣ እኛ ደግሞ ይሄ ነው ማለት የሚያስችለን ምንም አይነት መረጃ የለንም ሲሉ በስፍራው የሚገኙት የሃይማኖት አባት ተናግረዋል። በምስራቅ ወለጋ የሚኖሩ የአማራ ተወላጆች የከፋ ስቃይ ውስጥ መሆናቸውን ገለጹ። የነሽመልስ አብዲሳ አገዛዝ በምስራቅ ወለጋ ዞን በሚገኙ አማራዎች ላይ እየፈጸመ ያለው ስቃይ ተባብሶ መቀጠሉን ነዋሪዎች ተናግረዋል። ነዋሪዎቹ ተንቀሳቅሶ የመስራትም ሆነ የመኖር መብት በአገዛዙ መነጠቃቸውን ገልጸው በተለያዩ አጋጣሚዎች የሚታሰሩና የሚሰቃዩ አማራዎች ቁጥር ስፍር እንደሌላቸው ገልጸዋል። በምስራቅ ወለጋ ጊዳያና የሚኖሩ አንድ ነዋሪ እንዳሉት ከሆነ በአካባቢው እየተፈጠሩ ያሉ ሁኔታዎች ከእለት ወደ እለት እየባሰበት መሆኑን ለኤቢሲ ይናገራሉ። የትራንስፖርት ሕክምናና የስራ እንቅስቃሴዎችም ተገድቧል የሚሉት ነዋሪ በእንቅስቃሴ ላይ የተገኘ አማራ በቀጥታ ወደ ማረሚያ ቤት ይወሰዳል ብለዋል። እኚህ ነዋሪ በአገዛዙ ሰዎችና በመደቧቸው ዱርዬዎች የሚደርስባቸውን ሰቆቃም በምሬት ያስረዳሉ። ደውሎ ከምስራቅ ወለጋ ዞን ከጊዳ አያና ወረዳ አካባቢ ነው። እዛ አካባቢ ላይ የተፈጠሩ ያሉት ችግሮች ከእለት ወደ እለት ያው አቅም በላይ የሆኑ ሄዱ። 2015 ጥቅምት 24 ይመስለኛል እዛ ቡትን አካባቢ ግጭት ተፈጥሮ ነበረ። ከዛ በኋላ ያንን በማስመልከት ከዛ አካባቢ ብዙ ማህበረሰብ ታፍሶ ለቀምት ማረሚያ ቤት ይገኛል። የታፈሰው ማህበረሰብ እና አሁን እየሆነ ያለው በዚህ በተለይ በዚህ በአሁኑ አመት በ2015 ራሱ እየደረሰ ያለው ራሱ የሴት ስተ ነው ማለት ነው። አሁን ሰዎች ወደ ሕክምና ሄደው መታከም አልቻሉም። ከዛ ከጊዳ ወረዳ ከጉትን ከተማ አካባቢ ከአቤ ድንጎሮ ወረዳ ከሚገኘው ከቱሉ ጋር አካባቢ ሄደው መታከም የሚችሉት የሕክምና አገልግሎት የትራንስፖርት አገልግሎት ወደ አዲስ አበባ የመንቀሳቀስ እድል ያላቸው በነቀምት ከተማ በኩል ነቀምት ከተማ ላይ ግን ቦዘኔዎች ተሰብስበው መናኸሪያ ላይ ይሄ ከጉትን አካባቢ የመጣ ነው፣ ከቱሉ ጋር አካባቢ የመጣ ነው እያሉ ህብረተሰቡን እያሳፈሱ ወደ ማረሚያ ቤት ያስገቡታል። ይሄ ነገር እንዴት ሁነን እንገላገል እንራመድ? ሰው ታክሞ ታሞ ካልታከመ ሰው ወጥቶ ቤተሰብ ካልጠየቀ የመንቀሳቀስ መብቱ ከተገደበ
ይሄ ማህበረሰብ ወዲየት ድረስ እኛውን እየቸገረን ያለው ይሄ ነው። ያካባቢ የሚኖርበት አካባቢ ይታወቃል። ምንም በማያውቀው ከተማ ላይ ሲደርስ ግን በማንነቱ አንተ እዛ አካባቢ ነዋሪ ነበርክ እየተባለ ህክምና የሄደ ሰው በሰው እርዳታ ሰው ተሸክሞ ህክምና የሄደን ሰው ወስዶ እስር ቤት እያስቀመጡ ለዘጠኝ ወር ለአምስት ወር ያለ ምንም ፍትህ ማስቀመጡ ይሄንን ማህበረሰብ ወዲህ እየተደርስ ያደርሰው ይችላል የሚለው ነገር ትልቅ ስጋት ውስጥ ነው ያስገባን። መስከረም 7 2015 ከአቤደንጎሮ ወረዳ ይባላል ከካሪሮ ቀበሌ አቶ ዳኛው ቢተው ለማሳከም ነቀምት መናሃሪያ ላይ ሲደርሱ ከዛ ታፍተው ሶስታቸው ማሳካሚዎች ተይዘው እስካሁን ድረስ እስር ቤት ነው ያሉት። እነዚህ መስከረም ብዙ የሃይማኖት አባቶች እዛ ከተማ ላይ ይታሰራሉ። እስር ቤት የሰነበቱ ሰዎች አሉ። ፓራላይዝ ሆነው ወደ አዲስ አበባ እየመጡ እዛ ከተማ ላይ ታስረው እስር ቤት የቆዩ ሰዎች አሉ። ይሄ ችግር አጠቃላይ በማንነት እየደረሰ ያለው ችግር ምን መፍትሄ ማግኘት አለብን? ወደ እዛ አካባቢ ያለው አመራር ህዝብ አይደለም የሚያስተዳድረው? ይህንን ማህበረሰብ የሚያስተዳድረው እሱ አይደለም? ፈጣሪ መፍራት ይቀር ህሊናቸው እንኳን እንዴት አላዛቸዋል? ህሊናቸው እንኳን እንዴት አይወቅሳቸውም ወይ? እኛ በጣም ከመኖር ተስፋ እያስቆረጠን ያለ ስለሆነ ወደምንደርስበት ወደምንሄድበት በእውነት ለመናገር ነው በእውነት ነው የሚደረገው ነገር ጠፍቶናል። በቃ የአምስት ዓመት ለውጡ ከመጣ ወዲህ ግን እዛ አካባቢ የተፈጠረው ችግር ግን ይሄ ነው ብዬ በቃል መናገር ይከብደኛል። እውነት ለመናገር ለምን የሰው ልጅ መቼም ፈጣሪ እስከፈቀደለት ድረስ በምድር ላይ የመኖር መብት አለው። ይህንን መኖርህን እንዲያትን ይህን መብትህን የሚገፋ አካል ግን ምን አስቦ ነው ምን እየተሰማው ነው የሚለውን እኛ እውነት መናገር ራሷል። እዛ ሄደው አድርሰዋል። እዛ አካባቢ ተወልዶ ያደገ ማህበረሰብ ነው። የአባት ሀገር ነው ብሎ እንኳን ሄዶ የሚጠይቀው ሀገር የለውም። ስለዚህ ያንን ማህበረሰብ አባት አድርጎ፣ ያንን ማህበረሰብ ወንድም አድርጎ፣ ያንን ማህበረሰብ እናት አድርጎ የሚኖር ማህበረሰብ ነው። በዛች አካባቢ ባህልና በዛች አካባቢ ህግ የሚተዳደር ማህበረሰብ ነው። ግን በቋንቋ ተለይቶ ይህን ያክል ስቃይ ሐኪም ቤት ሄዶ እንዳይታከሙ ወላ ነፍሰ ጡር ሄዳ ሐኪም ቤት እንዲያተደርስ እየተደረገ ነው። መንገድ ላይ ክፍታ ቡድን አለ፣ እሱ ይጠብቀሃል። ከሱ ፈጣሪ ብሎ ደግሞ ወይም አጃቢ ተከትለህ ወታደር ተከትለህ ከሱ የምታመልጥ ከሆነ ደግሞ መናኸሪያ ላይ ፖሊስ ወዘኔ ወጣቶች ተደራጅተው ደግሞ እነሱ ይጠብቁሃል። ከእነሱ ማምለጥ አትችልም። እና አሁን በተለይ ይሄ ነው ብዬ በዚህ ውስጥ እየደረሰ ያለውን ችግር ይሄ ነው ብዬ መናገር በቃል ይከብደኛል። እውነት ለማጋነንም አይደለም ስም አይደለም፣ ግን እውነቱን ለመናገር እየደረሰ ያለ በጣም አስጠቃቂ አስቀያሚ ነገሮች ናቸው እየደረሰ የጎንደር በርካታ አካባቢዎች በዘመቻ ውባንተ በፋኖ እጅ መግባታቸው ተነገረ። ታላቁ ታጋይ ሜጀር ጀነራል ውባንተ አባተን መስዋዕት አስመልክቶ በሁሉም የአማራ ግዛቶች በታወጀው ዘመቻ ሁሉም የአማራ ልጆች ታላላቅ ድሎችን እያስመዘገቡ ነው። በጎጃም በወሎና በሸዋ የነበሩ የዘመቻ ውባንተ ድሎችን ላለፉት ቀናት በስፋት ስናነሳ የነበረ ሲሆን በዚህም ፋኖ በምርኮ በወዶ ገብና በግዳይ መንበሽበሹን ከአውደ ውጊያ የደረሱንን መረጃዎች ዋቢ አድርገን ስንዘግብ ቆይተናል። አሁን ደግሞ በሁሉም የጎንደር አካባቢዎች በዘመቻው ባንተ በተካሄዱ ተጋድሎች ፋኖ የብልጽግናውን አገዛዝ ቅስም የሚሰብሩ ድሎችን አስመዝግቧል። በጎንደር የተለያዩ አካባቢዎች በተካሄደው በዚህ ዘመቻ ፋኖ ብልጽግና ይዟቸው የነበሩ አካባቢዎችን ተቆጣጥሯል። በፋኖ ሲሳይ አሸብር የሚመራው የአርማጭሆ ፋኖ የአገዛዝ ወታደር ሰፍሮባቸው የነበሩ አካባቢዎችን ይዟል። በተመሳሳይ በሻለቃ ደረጀ በላይ የሚመራው ፋኖ ደንቢያን የተቆጣጠረ ሲሆን የአድማ ብተናና የሚሊሻም ደንቢያ ለቋል። የተቀረውም ለፋኖ እጁን ሰጥቶ ተደባልቋል። በአርበኛ መሳፍንት የሚመራው ፋኖም በዳባት በአጅሬጃ ኖራና በሌሎች በሰሜን ጎንደር ያሉ አካባቢዎችን ከአገዛዙ አጽድቶ አካባቢዎችን ተቆጣጥሮ ይገኛል። ከባድ ትንቅንቅ እየተካሄደበት ያለው የደቡብ ጎንደር አካባቢ በበለሳ፣ በእብናት፣ በጉና፣ በጌ ምድርና በሌሎች አካባቢዎች የጣይቱ ክፍለ ጦር አንድ ሻለቃ ሙሉ በሙሉ ማርኳል። ክምር ድንጋይና አካባቢውንም ተቆጣጥሯል። ታች ጋይንትና ላይ ጋይንትንም አብዛኛው አካባቢ በፋኖ እጅ ገብቷል። አርበኛው ባንተ የተሰዋበት ገላውዲዮስ ከተማም በፋኖ እጅ ገብታለች። የደራ ሐሙሲት ዋና ከተማም ከአገዛዙ ነጻ ሆና በልጆቿ እጅ ናት ተብሏል። ይህም በጥቂት ቀናት ውስጥ በርካታ የጎንደር አካባቢዎች በፋኖ እጅ የገቡበት ክስተት ሆኗል። ዘመቻው ባንተን አስመልክቶ ምላሽ የሰጠው የአማራ ፋኖ በጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በዘመቻው ታላላቅ ድሎችን አግኝተናል ብሏል። ሻለቃው በዘመቻው የጎንደርን ትግል አንድ ደረጃ ከፍ አድርጓል ያለ ሲሆን ሜጀር ጀነራል ውባንተ በታላቅ ጀብዱ ተሰውቷል ሲልም ተናግሯል። ነው ዘመቻው ባንተ በሚል የከፈትናቸው የአውደ ውጊያዎች አሉ። እሱም እጅግ በጣም ጥሩ ድል ያስመዘገብንበት ደስ የሚል ስራ የሰራንበት ጠላትን
ድባቅ የመጣንበት በሁሉም አቅጣጫ እኩል በተመሳሳይ ሰዓት ዘመቻው ባንተ በሚል መርህ ስለተሰጠ ሁሉም የተንቀሳቀሰበት አጋጣሚ ነው የነበረ። በጣም ጥሩ ድል አስመዝግበንበታል። ነገም ይቀጥላል። እንግዲህ እሱ ላላማው በክብር ጠላትን አይቀጡ ቅጣት ቀጥቶ ተሰውቷል። በፊትም የውጊያ እድለኛ ነበር፣ ጀግና ነበር። የእሱን ጀግንነት የእሱን እድል በስሙ እየማለ የሰራዊት እጅግ በጣም ጥሩ ስራ ጥሩ ድልን አስመዝግቧል እና እጅግ በጣም አሪፍ ነው። ነገ ከነገ ወዲያም እንደዚሁ በስሙ እያደራጀን በስሙ አውደ ውጊያዎችን እያካሄድን ጥሩ ስራ እንቀጥላለን ብዬ አስባለሁ። እየሰራ እንገኛለን ማለት ነው። ሻለቃ ሀብቴ ወልዴ በዘመቻው ባንተ በርካታ የቡድን መሳሪያዎችን አግኝተናል፣ የአገዛዙን ጦር አይቀጡ ቅጣት ቀጥተንበታል ሲልም አስታውቋል። የብልጽግና ጦር እጅ ለመስጠት እንኳን ጊዜ እንዳያገኝ ያደረግንበት ነውም ብሏል። ከፈራረሰው የአገዛዙ ኃይል አንጻርም በቅርቡ ታላቅ ብስራት ይኖረናል ይላል የፋኖ አዛዡ። ዘመቻው ባንተ የተገኙ ድሎች ያው በተለይ ከድሽቃ በታች ያሉ የቡድን መሳሪያዎች አስፈላጊ የነበሩ ቦታዎች ላይ እጅግ በጣም ጥሩ ስራ በመስራት እነሱን በጣም ብዙ የቡድን መሳሪያዎችን አግኝተንባቸዋል። ከዛ በተጨማሪ ደግሞ ያው ጠላትን እውነት ለመናገር እጅግ በጣም የተደመሰሰበት እጅ ለመስጠትም እድል ያልነበረበት እድል ያልነበረው የውጊያ ስልቶችን ተጠቅመናል። በዛም አጋጣሚ ጠላት አይቀጡ ቅጣት ተቀጡበታል። ያው ጥሩ ስራ ነው የተሰራበት እና ጥሩ አጋጣሚ ነው። የጠላት ሁኔታ እጅግ በጣም አሁን የፈረሰ ነው። የፈረሰ የደከመ ለመበተን የሚመጣ 75% ማለት ይቻላል ለመበተን ለመፍረስ የመጣ ነው አብዛኛው እና የተንኮታኮተ ነው። ምንም የህዝብ ግባር የሚባል ነገርም የለውም። ያመጣዋል ግን ወደ ሆነ ተበት ነው የሚሄደው። በዛው ለቃቅሞ መልሶ አደራጅ ያመጣዋል። እሱም ከዘውደው ነው ተበትኖ የሚሄደው። እየተበታተነ ያለ ነው። የኛ ደግሞ አሁን ጥሩ እየተጠናከረና ከየቦታው ያለው እየተቀናጀ እየተግባባ ያለበት ሁኔታ ነው ያለው። ጠላት ግን እውነት ለመናገር አሁን ላይ የፋኖን ኃይል ወይም የፋኖን ሰራዊት የሚቋቋምበት እድል ላይ ነው ብዬ አላስብም። እየመጣ እየተበተነ ነው እየሄደ ያለው። በየቀኑ ነው የሚጠፋው። ውጊያ ሲከፈት በተለይ በቃ ወደ ኋላ የሚሸሸው በሙሉ ነው የሚጠፋ፣ አይመለስም። እና ምንም ሌንጃ እኔ አለው ብዬ አላምንም። እና በቅርብ ቀን ጥሩ ብስራት ይኖራል ብዬ አስባለሁ። ኔታናሁ እስራኤል እየጨመረ ለመጣው ዓለም አቀፍ ጫና ሸብረካትልም ሲሉ ገለጹ። እስራኤል በጋዛ የጀመረችውን ሐማስን የመደምሰስ ጦርነት የሚያስቆማት ኃይል የለም አሉ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታናሁ። ዓለም አቀፍ ጫናው እየበረታ ቢመጣም እስራኤል ላይ የሚፈጥረው አንዳች ተጽዕኖ እንደሌለው ነው ጠቅላይ ሚኒስትሩ የተናገሩት። ኔታናሁ ከአሜሪካው ሴናተር ሪክ ስኮት ጋር ያደረጉትን ምክክር ተከትሎ በተቀዳ የቪዲዮ ምስል ለአሜሪካና ሐማስ መልእክታቸውን አስተላልፈዋል። ዋሽንግተን ባለፈው ሰኞ በጋዛ ተኩስ እንዲቆም በቀረበው የጸጥታ ምክር ቤት ውሳኔ ሀሳብ ላይ ድምፅን በድምፅ የመሻር መቷን ተጠቅማ ተቃውሞን ከመስማት ይልቅ ተአቅቦን መምረጧ ይታወሳል። ከሶስት ጊዜ በላይ በጋዛ በአስቸኳይ ጦርነት እንዲቆም የቀረቡ የውሳኔ ሀሳቦችን ውድቅ ያደረገችው አሜሪካ ድምፅ ተአቅቦን መምረጧ በጠቅላይ ሚኒስትር ኔታንያሁ በጣም መጥፎ የአቋም ለውጥ ተብሎ ተተችቷል። የጸጥታው ምክር ቤት ያሳለፈው ውሳኔ ለሐማስ የተሳሳተ መልእክት መስደዱንም ጠቅሰዋል። የውሳኔው መጥፎ ነገር ሐማስ ዓለም አቀፍ ጫና እስራኤል ታጋቾችን ለማስለቀቅና ቡድኑን ለመደምሰስ የጀመረችውን ጦርነት ያስቆማል የሚል ጠንካራ አቋም እንዲይዝ አድርጓል ሲሉም ተናግረዋል። ይሁን እንጂ ሐማስ ዓለም አቀፍ ጫናዎች እስራኤል ላይ እንደማይሰሩ ሊረዳ ይገባል ያሉት ኔታናሁ የእስራኤል ልዑክ በአሜሪካ ሊያደርገው የነበረውን ጉብኝት የተሰረዘውም ለቡድኑ መልእክት ለማስተላለፍ ነው ብለዋል። የጠቅላይ ሚኒስትሩ አስተያየት ዓለም አቀፉን ተቋም የመንግስታቱ ድርጅት ዝቅ ያደረገው ነው የሚሉ ተንታኞች የቴላቪቭ ዋነኛ አጋር አሜሪካ በቀጣይ የምታሳልፈው ውሳኔ ተጠባቂ መሆኑን ያነሳሉ። ዋሽንግተን ከሰባት አስርት በላይ ወዳጇ ቴላቪቭ ላይ የሚጨክን አንጀት እንደሌላት ግን ያምናሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።